አለ ፋጅ ውስጥ። እሺ እሺ። አሀ ፍጂ ያዝ አለሁልህ። ምን ባክ እስኪ ተወኝ። አንተ ቀልድ በእናትህ። ምን አለብኝ እኔ ጌታ። ተው አልኩ ተው። በቃ ካስቲንግ ኤጀንቶቹ ማን በስሜ እንደገዘታቸው አላውቅም። ወደ እኔ ማየትም መመልከት ምናምን በቃ ሁሉንም እርግፍ አድርገው ትተውታል። ምን ቀረኝ እኔ ጌታ? አንዴ በሱሪ አንዴ በሚኒ ፖስታለሁ ፖስታለሁ ፖስታለሁ። ወፍ የለችም ሙኝ አየል የለ። ቀሚስ የለበስኩት እንትን የቡና ጠጡ ፖስተር የለ እሱን ላሰራላቸው። እፍ በእናትህ ካሁን አትወክበኝ። በቃሽ ውይ በማርያም ፋጅ በቃ ወሬ አታብዛ። ግባና እንነሳ። እሺ ተነስቷል። ምን ልቀመጥ? እስኪ ተረጋጋዋ። ወይ ፍግና ይኸው ደፍታኝ ነበር ስታደ ነበር። ከዚህ በላይ እንዴት ፈገግ ልበል? ፍጄ ዋ ከፍ አድርጊው። አረፈርፈር ፋጂ አረፈርፈር ሽፎን ለብሼ ከፍ አድርጊው። ታው ፍጂ እውነት ደስ አይልም እንዴ? እኔ ግን የምር ግን ቆይ ፍጂ ቆይ ቆይ አይ ቆይ ፎቶም ይቆይ። ስምህን ግን እኔ ሰው ስም መላክ ያወጣል ሲባል ነው የማውቀው። ያንተን ግን ትንቢተኛ ነው አይወጣልህ። ፍጃቸው በቃ ያመጡትን ሴቶች እንዳለ ኮንፋሽ ተጨረስካቸው። አትፈራም እንዴ አንተ? እንደ ሆ አሁን ይኸውልህ ነጻላ ደርቤ እንዳልመጣ ፍጂ ታነሳኝ እንደው አንሳኝ። እሺ በቃ ግን ፍጂ እያነሳኸኝ ነው? ቆይ ሊው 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 ግድ የለህም እስኪ። እሺ እይ ሳምር በእናትህ እዚህ ጋ አንተ ቀሚስ ለባሽ ልሆን እንዴ? አይ በቃ ይበቃኛል። እባክህ ፋጅ እሺ። ያምራሉ። ቆይ በቃ ቴሌግራም ላይ ላክልኝና ወይ የሚታጠበው እኔ መርጬ ይልክላለሁ። በቃ እመጣለሁ። ቻው።